ያጠፉ ቢደክሙ ብዙ ዘመን ቢለፉ ካሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በስተን አልሞትንም ዛሬም አለን በስተን ሰሞኑን በኋላው ችሎት ውሳኔ የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን የህግደትን ሙሉ ለሙሉ እንደቀየረው ለጉዳዩ ቅርብ በሆኑ ሰዎች ተዘገበ። ይህ ዜና ደብረ ጽዮን ነው ከለንደን። በጁን 20 2016 እንደ አውሮፓና አቆጣጠር ውሎ የነበረው ችሎት የከሳሽ ቡድን መሪዎች እስከዛሬ እንደፈለጉ እየተረጎሙና እየተመዘዙ ከህዝብ ሰውረውት የነበረው እውነት በግልጽ እንዲታይ አድርጎታል። በከሳሽ በኩል ያሉ ምዕመናን ጉርጉምታም በአመራሩ ላይ በማየሉ አይናቸውን ጋርደው ጆሮአቸውን ደፍነው አሁንም የምዕመናን ቁጣ በሚያበርድ መልኩ እየተረጎሙ ለማስተባበል በከንቱ ልፋት ተጠምደዋል። ምዕመኑ ግራ ከመጋባቱ በተነሳ በከሳሽ ወገን ያሉትን ለጉዳዩ ቅርብ የሆኑ ግለሰቦችን በመጠየቅ እውነትን ለመረዳት በየግል ጥረት እያደረገ መሆኑን ታማኝ ምንጮች ገልጸዋል። በከሳሽ በኩል ያሉት አመራሮች በደርግ መንግስት በደህንነት ውስጥ የሰሩና ልዩ ልዩ የፕሮፓጋንዳና ሌሎችም ስልጠና ያላቸው ግለሰቦች በመሆናቸው ሲቪሊያን አቅም ከዚህም አልፎ በመንፈሳዊ ህይወት ውስጥ ያሉ ካህናት በእንደዚህ አይነት ዘርፍ ሊስተካከሏቸው አይችሉም። ሆኖም እውነት ለሚፈልጋት ቅርብ ናትና ጉዳዩን ለማጣራት የሚፈልግ ማንኛውም ግለሰብ ቀርቦ ለማስረጃ የተደገፈ ማብራሪያ ሊያገኝ ይችላል። በተጨማሪም ከሳሾች በጀመሩት የፓርት 8 ክስ ከቀጠሉ የቆፈሩት ጉድጓድ ውስጥ ራሳቸው ሊቀበሩበት በመሆኑ እስከዛሬ ሲያደናቅፉትና ሲያዘገዩት የቆዩትን የሚዲየሽን ሂደት ሳይወዱ በግድ ወደ መቀበል እንደሚሄዱ በርግጠኛ የታወቀ ነገር ነው። ይህንንም አካሄድ ቅየሳ ለምእመኑ በፍላጎትና ለቤተክርስቲያን በማሰብ የወሰኑት ውሳኔ አድርገው ለመግለጽ እንደሚሞክሩ ግልጽ ነው። በዚህም ጊዜ ይኸው ቀድመን ተናግረናልና ምእመኑ ይህን ተረድቶ ገጹን እንደተመቸው እየቀየረ የሚመጣውን ክፉ ኃይል እግዚአብሔር እንዲገጽልን በጸሎት ይራዳን ብለዋል። ቀጥሎም ከሳሾች በፓርት 8 ክስ ከቀጠሉ እንደማያዋጣቸውና ወደማይፈልጉት ሚዲየሽን ግዴታ እንደሚመጡ ተናግረዋል። ለምን በእርግጠኝነት ይህን ሌሎች አሉ? ለጠየቅናቸው ጥያቄ ሲመልሱ በነ ጀነራል ኃይሉና በቀድሞ ካህን ብርሃኑ ብስራት እንዲሁም ሌሎች ሰባት ግለሰቦች ስም የዛሬ አንድ ዓመት ተኩል በ16/1/2015 እንደ አውሮፓውያን አቆጣጠር ለከፍተኛው ፍርድ ቤት የገባው ፓርት 8 ክሌም ወይንም ደግሞ የቤተክርስቲያኑ ተንቀሳቃሽም ሆነ የማይንቀሳቀስ ንብረት ይገባናል ጥያቄ የተመሰረተበት የምስክርነት ሰነድና የክስ ይዘት ፍጹም ልብ ወለድ የሆኑ ታሪኮች ከቤተክርስቲያኑ የ40 ዓመት ታሪክ ጋር ምንም ያልተዛመዱ ከኢትዮጵያን ኦርቶዶክስ ተዋህዶ የእምነት አስተምሮና ስርዓት ጋር በእጅጉ የሚጋጩ በቃል ወይንም በጽሑፍ ካልሆነ በቀር በተጨባጭ የምስክር ሰነዶች ያልተደገፉ ሊደገፉም ቢሞክሩ ምስክርነት ሊገኝላቸው የማይችልና እንደው በደፈናው እኛ ያልነውን እመኑ ብቻ የሆኑ ናቸው። ይህንን አይነት ልቦለዳዊ ታሪክ ፈጥረው ክስ የመሰረቱት እንደው ባጋጣሚ ሳይሆን የዛሬ ዓመት ከፌብሩዋሪ 13 እስከ 18/2015 እንደ አውሮፓውያን አቆጣጠር በዋለው ችሎት ላይ ቅድስት ቤተ ክርስቲያን ለሁለት ተከፍላ በተራ በተራ ልንቀድስበት ይገባል የሚለውን የቤተ ክርስቲያኑ ንብረት ውስጥ አንድ እግር መክተቻ ይሆነናል ብለው ያመኑበትን ክስ ሲያቀርቡ የፈጠሩት ሐሰት ነው። እነዚህን ክሶች ለማስታወስ ያክል፣ አንደኛ፣ እኛ የምናውቀውና ስንከተለው ይኖር ነው አሜሪካ ሲያትል የሚገኘው ሲኖዶስ ሲሆን ተከሳሽ የሆኑት የቤተ ክርስቲያኑ ሰበካ ጉባኤ ደግሞ የሚከተሉት ኢትዮጵያ አዲስ አበባ የሚገኘውን ቅዱስ ሲኖዶስ ነው በማለት የለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አሜሪካ ሲያትል አለ በሚሉት ሲኖዶስ ትመራ እንደነበር በምንም መረጃ በማይደገፍ ሰነዳቸው ክሳቸውን ጀመሩ። ሁለተኛ፣ ጁን 11/1992 እንደ አውሮፓውያን አቆጣጠር ለቻሪቲ ኮሚሽን ያስገባነው የቤተክርስቲያኗ ህጋዊ ሰነድ በፓትርያርኩ ስር ትመራለች የሚለውን አሜሪካን ሲያትል ያሉትን ብፁዕ አባታችን አቡነ መርቆሪዮስን እንጂ
إثيوبيا أديس أبا يلوتن يكدوس سينوديوس باستروالكن أيدلن بمالت كساتشون أتناكو سوستنيا يلندن دبرتشون كتستماريان بيتا كريستيان يمت تداد دربت يشيزت إمتوز تناولت ندوروبانا كوداتر هجاوي سندوانا يولت شيسدست ندوروبانا كوداتر يوست دمبوا هجاوي نتو سلميات راتر كفتنيا فرد بيت ودك اندي أدرغو يتأيكوتان يهم مالوك أبلواتشو باراتنيا نتيانا سوت بولتشي سبات ندوروبانا كوداتر بتقلالا قوباي يتمرتو تي سبكا قوباي عبالات لسوس دامت بيتشا يتمرتو سيون بولتشي أسر ندوروبانا كوداتر ياغل قلوت كيزياتشون تقلالا قوبايو لولت آمت بيتشانو يارات زملاتشو سلزي بولتشي أسر ولت ندوروبانا كوداتر مورد سيكي باتشو أمبي أنوردم سلالو إنيا بدج مرچ أكايد يولت شاس راسوست داوروبانا كوتاتر سبكا قباي مرتنا كفتنيا فرد بيت يبيتا كستيانو النبرت نايا استرادرون سلطان لينيا لولت شي أس راسوست سبكا قباي أسالفو يستن بلو يماتنو نا يهنن يماتا درك كوهنگن يبيتا كستيانو النبرت سايبرس بتبالي بقوا دراغوت نبرت ما كافيا هج مسارد تمساساي على مالالاچو بگو ادراگو تجتوچ يكافل بمالت لكفتنيا فرد بيت يماي فلگنا يمياستنگت اماراي ستوتا كلاين دانساوت انزي يبيتا كريستيان النبرت لمقوطاتر ببودن تدراجتو يمت وگنوچ ينرسو بزي درجا مهيد ساينسن انيا يماناگنيو كونه تشطوم هنا تلكتو لمانم يبتن بمالت اسكمن درجا مهيد اندميچلو اسمسكروا يهوننجي يلندن دبرتيون قدست ماريام بيتا كريستيان تاريك ودو على ملس بلن كتج مسرت تجبت كشي 974 اند اوروبانا قطاطر لمملكت بن موكر قدست بيتا كريستيان انرسو اندميلوت لاندمك امريكان سياتل الله بميلوت سر تادرام هنا تغناينتا اتاوق اندميتاوقو ماننياون طروننا مطفون غيزي يچ بيتا كريستيان ياسالفچو إثيوبيا أديس أبا مكة مچوكونو إنات بيتا كريستيان كارنو لزي مسكر يهونن زند ماننن ماتكم أيتطبق بنم راساچو يقدمو كان برانو بسرات بقي مسكر ناچو يا 1992 اند اوروبان اقوطاطر يهج سندنا يا 2006 اند اوروبان اقوطاطر يا وسط متدادر دمب يالمنم تقاومونا نقفا اسكا 2012 اند اوروبانا قطاطر درس تگلگلن باچوال اونم لذي مسكر يكون زند كساش وگنوچ ليهونو يچلال يقدمو كان برانو بسرات بزي يهج سند بيتا كريستيانون استدادرو بتال يسبكا گوباي سبسابينا بالم هونو تمرطو بتال نو زاري ينواي فكرنا لاچون كاسكراچو گبرابروچاچو گار بمخون اديس تاريخ فطرو يهو بيتا كريستيانن يامسواتال من البعضهم لتوسن وعمتاتنا جزيات بلبلة تاريكاتشو تتقمو بتيونا تاريقن يهو بكن تقصو سندا قلابتو مسكر تارتو مرجا مرمرون يمي فرد بات يفرد بيت كترو هفتت ومتا لالفو تزت انيورات بمارا زميا سبب سيششوت كويو قلياس كارو تالچالو بلفو سنيو جون حيا ولتشي عصرا ستست እንደ አውሮፓና ቁጣጥር በኋላው ችሎት ላይ ሌላ ማራዘሚያ ቢጠይቁም ዳኛው ቀደኛ ሳይሆኑ ቀርተው በተገላቢጦሽ አለን የምትሉትን መረጃና የምስክርነት ሰነድ በሚቀጥሉት 14 ቀናት ውስጥ እንድታስገቡ በማለት ማዘዣ ወሳኔ ሲያስተላልፉባቸው እነ ጀነራል ኃይሉና የቀድሞ ካህን ብራኑ ብስራትን እንዲሁም ሌሎች ሰባት ግለሰቦች የክስ ጣጣ ውስጥ ከተው ኳላ ጉዳውን እንደ ልጓም የሚስቡትና የሚያሽከረክሩት እነ ሻለቃ ማሞና ጌታቸው በሻውረድ ከጠበቆቻቸው ጋር ተማክረው እንደ ማምለጫ ያሰቡትን የክስ ሰነድ ይዘትና አይነት ለመቀየር ስልታቸውን ለዳኛው እንዲህ በማለት በለቱ አቅርበውለት ነበር። የዛሬ አንድ አመት ተኩል በ16/1/2015 እንደ አውሮፓ አቆጣጠር ለከፍተኛ ፍርድ ቤት በደንበኞቼ የገባው የክስ ሰነድ በፓርት 8 ክሌም ወይንም ደግሞ የቤተ ክርስቲያኑ ተንቀሳቃሽም ሆነ የማይንቀሳቀስ ንብረት ይገባናል ጥያቄ የወከልኳቸውን ከሳሾች ከመጣብቁት በላይ ገንዘብ አስወጥቷቸዋል።
እያስወጣ አቸውም ነው በማለት ጠበቃቸው ንግግሩን ጀመረ። በመቀጠልም የፍርድ ቤቱን ጊዜና ጉልበት ላለማባከንና ክቡር ዳኛው የማይፈልግ የሃይማኖት ጉዳይ ውስጥ ጣልቃ ላለማስገባት ስንል የክሳችንን ሰነድ ይዘትና አይነቱን ለመቀየር አስበናል። ይኸውም አሉ የከሳሹ ጠበቃ፣ ስለ ቤተ ክርስቲያኑ ማውራት እንተውና ስለ ቻሪቲው አስተዳደር እናውራ በማለት ቤተ ክርስቲያኑና ቻሪቲው ፍጹም የተለያዩ እንደሆኑ በማስቀመጥ ክቡር ዳኛውን ሲማጸኑ፣ ተከሳሽ የሆኑት የቤተ ክርስቲያኑ ጠበቃ ደግሞ ለክቡር ዳኛውና ለከሳሽ ጠበቆች ግልጽ በሆነ ቋንቋ ሲያስረዱ፣ ከሳሽ የቤተ ክርስቲያኑ ተንቀሳቃሽም ሆነ የማይንቀሳቀስ ንብረት ይገባናል በማለት ከ18 ወራት በፊት ቻሪቲ ወይንም ቤተ ክርስቲያኑን በተመለከተ ባነሱት ጥያቄ መሠረት የክስ ሰነዳቸውና የምስክር ቃላቸውን በጽሑፍም ሆነ በቃል ለቻሪቲ ኮሚሽንም ሆነ ከዚህ ቀደም ቤተ ክርስቲያኑ ተከፍሎ ተራ በተራ እንድንገልገልበት ብለው ፌብሩዋሪ 13 2015 ለከፍተኛው ፍርድ ቤት ዳኛ ተከራክረው ያሳመኑበትን የቤተ ክርስቲያን ጥያቄ ዛሬ አላስፈላጊ ነው ወይንም ማሻሻል እንፈልጋለን የምትሉ ከሆነ ለደንበኞቼ ማለትም ተከሳሽ ለሆኑት የቤተ ክርስቲያኑ ሰበካ ጉባኤ ላለፉት 18 ወራት ላጠፉት ገንዘብና ጊዜ ከፍላችሁ እንደገና አዲስ ማመልከቻ ለማስገባት ትችላላችሁ በማለት ወደ ክብር ዳኛው ዞር ብሎ ከሳሽ የሆኑትን ወገኖች በጉዳዩ ላይ ኮንሲስተንሲ ወይንም በሐሳባቸው እንደማይጸኑ ለመረዳት ይቻላል በማለት የፓርት ኤት ክሌመንት ወይንም ደግሞ የቤተ ክርስቲያኑ ተንቀሳቃሽም ሆነ የማይንቀሳቀስ ንብረት ይገባናል ባዮች በክሳቸው ላይ ምን ያክል ጥርጣሬ እንዳላቸውና ወደፊትም ያስኬደንም ብለው ስለሚያስቡ በተለያየ መንገድ መሰረቱንና ይዘቱን ለመቀያየር እየታገሉ እንደሆነ ለክብር ዳኛው አስረድቷል። የፓርት ኤት ክሌመንት ወይንም ደግሞ የቤተ ክርስቲያኑ ተንቀሳቃሽም ሆነ የማይንቀሳቀስ ንብረት ይገባናል ባዮች ልብ ወለዳዊ የክስ ሰነዳቸው ሚስጥሩ ሊወጣ ማንነታቸው ሊጋለጥ እንደሆነ የተረዱበት ወቅት ላይ ደርሰናል። ለዚህ የህግ ሂደት የቅርብ ሰዎች አሁን ላይ እንደሚሉት ከሆነ እነ ሻለቃ ማሞና አቶ ጌታቸው በሻውረድ ላለፉት 4 ወራት በተከሳሽ ጠበቆች መልስ እንዲሰጡበት ሲለመኑ የቆዩበት በየሶሻል ሚዲያው ሲያላግጡበት ሲፈልጉ ሲያነሱት ሲያሻቸው ደግሞ ሲጥሉት የነበረው የውጭ ሽምግልና ወይንም ሚዲየሽን ዛሬ ላይ ብቸኛ አማራጫቸው እንደሆነ ታውቋል። ወደዱም ጠሉም ካሉበት አጣብቂኝ የሚያወጣቸው ፌብሩዋሪ 26 2016 እንደ አውሮፓን አቆጣጠር አድርገውት የነበረው ሽምግልና ላይ በሰበካ ጉባኤው የቀረበላቸውን የሚዲየሽን ፕሮፖዛል ወይንም የመስማሚያ ነጥቦችን አሜን ብሎ መቀበል ነው። ከዚህ ውጪ አለን የሚሉት አማራጭ የፈረቱን እና የማያምኑበትን ልብ ወለዳዊ የክስ ሰነዳቸውን ይዘው ክቡር ዳኛው ፊት መቅረብ ነው። የፓርት ኤት ክሌመንት ወይንም ደግሞ የቤተ ክርስቲያኗ ተንቀሳቃሽም ሆነ የማይንቀሳቀስ ንብረት ይገባናል ባዮች ደጋፊ ሆናችሁ ወንድሞችና እህቶች ሌላው ቢቀር ላለፉት 4 እና 5 ወራት ምን ቃል ገብተውላችሁ ነበር? የትኛውንስ ተገበሩላችሁ? እንደምታስታውሱት ከአብይ ጾም መግቢያ በፊት በነበረው የራት ግብዣ ላይ አቶ አበባው በሙሉ ልብ ሆነው ሰሞኑን በሳምንት 2 ቀን እናስጨምርላችኋለን ብለዋችሁ አልነበረምን? እውን አድርገውታል? የፋሲካ ዋዜማ ቅዳሜ ምን ብለዋችሁ ነበር? በእውን እንደ ቃላቸው ተገኝተዋል? ጁን 20 2016 የነበረው የፍርድ ቤት ቀጠሮ ለምን እንደወትሮ በሶሻል ሚዲያ አልነገሯችሁም? እነዚህንና ከላይ ያየናቸውን ውድቀቶች እያስተዋላችሁ ነገ ዛሬ ሳትሉ አለቆቻችሁ ነን የሚሉትን መርምሩ ብለዋል። እንግዲህ አድማጮቻችን ከላይ እንደሰማነው ከሳሾች አጣብቂኝ ውስጥ ገብተው ማጠፊያው እንዳጠራቸው የቅርብ ቀን ክስተቶች ይጠቁማሉ። እንደሚታወቀው እነ ሻለቃ ማሞና አቶ ጌታቸው በሻውረድ ኳላ ሆነው በከሳነዱ ላይ በከሳሽነት የተመዘገቡትን 9 ግለሰቦች ሊወጡት ከማችሉ ትዳ ውስጥ እየዘፈቋቸው እንደሆነ በሰፊው እየተነገረ ይገኛል። እውነተኛው አምላካችን ልዑል እግዚአብሔር እውነቱን ይግለጽልን። አዘጋጅ ዜና ደብረጽዮን ለንደን።